አሳዳጊ አጥቶ ህፃናትን የሚመለከት ጉዳይ ይሆናል። አዎ መቼም ጉዲፈቻና ኢትዮጵያዊነት የሚነጣጠሉ ነገሮች አይደሉም። ረጅም ታሪክ ያለው ነው ጉዲፈቻ። እንግዲህ በተለይ ደግሞ እንደ ባህል ሆኖ አብሮ መብላት፣ አብሮ መጠጣት፣ መደጋገፍ፣ መረዳዳት ከሚለው ጋር ተያይዞ የጉዲፈቻ ስርዓትም በስፋት ኢትዮጵያ ውስጥ የሚስተዋል ነገር ነው። እውነት ነው። ጉዲፈቻ እንግዲህ ቃሉ ራሱ ጥሬ ቃሉ የኦሮሚኛ ቃል ሲሆን ካብራክ ያልወጣ ነገር ግን ከማህፀን እንደወጣ ወይም ካብራክ እንደወጣ አድርገው የሚያሳድጉት ልጅ ማለት ነው። የጉዲፈቻ ስርዓት በተለያዩ ሀገራችን አካባቢዎች የተለመደ ሆኗል። ይሄ ከመተሳሰብ ባህላችን ጋር የሚዛመድም ጉዳይ ነው። አዎ እንግዲህ አንድ ሰው ለልጆቹ ብቁ አይደለሁም ብሎ ካሰበ፣ በተለይ ደግሞ የተሻለ ህይወት እንዲኖራቸው ሲያስብ ወይም ደግሞ ህፃናት ወላጅ ሲያጡ በጉዲፈቻ መልክ ለሌሎች አቅም ላላቸው ማሳደግ ለሚፈልጉ ሰዎች ይሰጣሉ። ከዚህ ቀደም እንግዲህ ኢትዮጵያ ውስጥ በብዛት ወደ ውጪ በጉዲፈቻ ልጆችን የመላክ ስራ ነበረ። ያ ግን ከጊዜ ወደ ጊዜ ችግሮችን እየፈጠረ መጣ። በተለይ ደግሞ ወደ ውጭ ሀገራት የሚላኩት ህፃናት ከወላጆቻቸው ጋር ተመልሶ የመገናኘት አጋጣሚ የማይፈጠርበት ጊዜም ነበረ። ባለፈም አደጋ ውስጥም የሚገቡበት አጋጣሚ አለ። የተለያዩ ጥቃቶች ህጻናቶቹ ላይ ይደርሳሉ። ከወላጆቻቸው ርቀው በማያውቁት ሀገር ላይ ነው የሚኖሩት። ባህላቸውን፣ ሴታቸው፣ የማንነት ጥያቄም አለ በዚህ ጉዳይ ላይ እና የሀገር ውስጥ ጉዲፈቻው የሚበረታታውናል። በሀገር ውስጥ ጉዲፈቻው እንግዲህ በተለይ ልጆችን የሚያሳድጉ ወላጆች አድራሻቸው ታውቆ ማንነታቸው ታውቆ የሚኖሩትም እዚሁ ሀገር ላይ ስለሆነ በሀገራቸው ባህልና እሴት ተገንብተው የሚያድጉ ህጻናትን በማፍራት ደረጃ ትልቅ አስተዋጽኦ እያደረገ የሚገኝ ህጋዊ የሆነ ራሱን የቻለ አካሄድም አለው ጉዲፈቻ የሚባለው ነገር። በአሁን ላይ እንግዲህ ፈቃደኛ የሆኑ አሳዳጊዎች ልጆችን ከተለያዩ ህጋዊ ፈቃድ ከተሰጣቸው የህጻናት ማሳደጊያ ተቋማት በመሄድ ውል ተፈራርመው ህጻናትን ይረከባሉ። ለዚህ ተሞክሮ ማሳያ እንዲሆን ደግሞ ዛሬ ወደ አዳማ ባልደረቦቻችን ጎራ ብለው ነበር እና አዳማ ላይ እንደዚህ በጉዲፈቻ መልክ ልጆችን ወስደው ልክ እንደ ራሳቸው የሚያሳድጉ የተለያዩ ቤተሰቦችን የምናይበት ዝግጅት ነው። ቀጥሎ ዳዊት ጣሰው ነው ያዘጋጀው። የዳዊትን ፕሮግራም ተከታትለን እንመለሳለን። በአዳማ የሚኖሩት እና አቶ አብዱል ቃድር ተረዳ ቤታቸው በአራት ልጆች የታጀበ ነው። ሁለቱ ልጆች ታዲያ የወለዷቸው ሲሆኑ ቀሪዎቹ ግን ወላጅ አልባ ሆነው ለአሳዳጊ ማዕከላት የተሰጡትን ወስደው ነው። በአገሪቱ ወላጅ ያጡ ህጻናት ለከፍተኛ ችግር የተጋለጡ ናቸው፣ የጎዳና አራትም እየሆኑ ነው የሚሉ ቅስቀሳዎችን ሰምተው አሁን ከማጀታቸው እያካፈሉ የወላጅ ፍቅራቸውን እየቸሩ በሁለት ልጆች ላይ የህይወት ተስፋን ዘርተዋል። በጣም ደስተኛ ነኝ። እኔ ልገልጿ ማልችል ደስታ አለኝ። አራት ልጅ ማስተማር ማሳደግ ቀላል አይደለም። እረካለሁ። በዚህ ዞር ብዬ ሳስብ እኔ ልጆች ላይ ኢንቨስት አድርጌያለሁ። በቃ የእኔ ትርፍ እዚህ ጋር ነው። ሁለት ነፍስ ከኔ ውጭ ሁለት ነፍስ አድኛለሁ ማለት ነው። በጎ ምግባራቸውም ለሌሎች በአካባቢያቸው ላሉ ወላጆች ትምህርት የሚሰጥ ጉዳይ ሆኗል። እኛን አይተው የወሰዱ ሰዎች አሉ፣ ብዙ ሰዎች አሉ፣ ሌላም የተመዘገበም አለ። አሁንም ይጠይቁኝ ሰዎች አሉ። እናቱ አበራ ተክሉና ባለቤታቸውም ህፃን ሙሴን በአንድ አመቱ ከአሳዳጊ ማዕከላት በጉዲፈቻ ከወሰዱ 7 አመታት ተቆጥረዋል። በእኛ በኩል በጣም ጥሩ ሁኔታ ላይ እሱ ከመጣ በኋላ በፍጹም የተቸገርነው ነገር የለም። በፍጹም እንኳን እኔ አሁን 6-7 ልጅ ኖሮን ከዛ በላይ ብንጨምር ይጎላል ብዬ አላምንም። ለምን? እግዚአብሔር አዋቂ ስለሆነ። እኛ ከእግዚአብሔር ላይ አድራ ተቀበል ይህን ልጅ ልናሳድግ ወሰድ፣ እግዚአብሔር ደግሞ አያጎልብንም። እንደ መረጃዎች ጥቆማ አሁን የእናቱ አብዱል ቃድር አይነቱ የሀገር ውስጥ ጉዲፈቻ ተግባር እያደገ መጥቷል። የህፃናት አሳዳጊ ማዕከላትም ተቀባይ እጆችን እያገኙ ነው። የሀገር ውስጥ ጉዲፈቻ የሚወስድ ሰው የለም ነበር። አሁን ግን በአንድ አመት ውስጥ እንኳን ጥሩ ተሞክሯለን፣ እየሰራን ያለ ነው። እስካሁን 19 ልጆችን የሀገር ውስጥ ጉዲፈቻ ሰጥቻለሁ። እናቱ አብዱል ቃድር ታዲያ ህፃናቱን መውሰድ ብቻ ሳይሆን ለወለዷቸውም የሚተርፍ የአስተዳደግ ክህሎት ስልጠናን ቤተሰብና ወላጅ አልባ ህፃናትን በማገናኘት ስራ ላይ በሚሰሩ ድርጅቶች ይሰጣቸዋል። ጉዲፈቻ የሚለው ፕሮግራማችን ዋናው አላማው በማሳደጊያ ውስጥ የሚገኙ ልጆች ወጥተው ሊያሳድጓቸውና ብቃት ባላቸውና እንክብካቤ ሊሰጧቸው በሚችሉ ኢትዮጵያውያን ቤተሰብ ውስጥ እንዲያድጉ ማስቻል ነው። ቤተሰብ በልጆች ህይወት ውስጥ ባለው ሚና ላይ እና እኛ ደግሞ እንደ ኢትዮጵያውያን ለእነዚህ ልጆች መፍትሄ በመሆን ልንሰጠው ስለምንችለው ምላሽ የተለያዩ የግንዛቤ ማስጨበጫ ፕሮግራሞችን ማድረግ ነው። እንግዲህ የእንግዳችን ከሴቶችና ህጻናት ጉዳይ ሚኒስቴር የህጻናት ድጋፍና ክትትል ኢንስፔክሽን ተወካይ ናቸው። አቶ ሀሰን መሐመድ እዚህ ስቱዲዮ ስለመጡ እናመሰግናለን። ጤና ይስጥልን። ጤና ይስጥልን። እኔም አመሰግናለሁ። እንግዲህ የሀገር ውስጥ ጉዲፈቻን ለማበረታታት እየተሰራ ያለው ስራ ምንድን ነው? ከዚህ እንጀምር እስኪ። ኦኬ፣ መልካም። መንግስት በሀገር ውስጥ የሚደረግ ጉዲፈቻ አንደኛ የመጀመሪያ አማራጭ አድርጎ እየሰራበት ነው። እንግዲህ ሀገራችን ከዚህ ቀደም ባሉት መመሪያዎች
ፖሊሲዎች በአገራችን አውጥታለች። ይሄንን ፖሊሲዎች ላይ ቅድሚያ በመስጠት ሊሰራ የሚገባ የህፃናት የድጋፍና እንክብካቤ አገልግሎት ያገር ውስጥ አማራጮች መሆን አለባቸው። በዚህም ማህበረሰብ አቀፍ የህፃናት ድጋፍና እንክብካቤ አገልግሎቶች ስፖንሰርሺፕ፣ ኪንሺፕ እንዲሁም በአገር ውስጥ የሚደረጉ አማራጮችን በስፋት መሰራት አለባቸው። እንደሚታወቀው ቅርብ ጊዜ ወዲህ በአገሮች መካከል የሚደረጉ ዲፈቻ አገልግሎትን እየተቀነሰ በመጨረሻም በህግ ኢትዮጵያ ይሄንን የድጋፍና እንክብካቤ አገልግሎት ለህፃናቶች አማራጮች መደረግ የለበትም ብላ በህግ ከከለከለችው ጊዜ ጀምሮ አገራችን በአገር ውስጥ አማራጮች በስፋት የመስራት ሁኔታዎች አሉ። ይሄንንም አገር አቀፍ በሆነው የተጠቃለለ የህፃናት ፖሊሲ ላይ ቅድሚያ ሰጥታ አጽንኦት ሰጥታ እንዴት እንደሚሰራ ያስቀመጠችበት ሁኔታ አለ። በአማራጭ የህፃናት ድጋፍና እንክብካቤ መመሪያዎችም ላይ የአገር ውስጥ አማራጭ አገልግሎቶችን በተለይ ደግሞ የአገር ውስጥ ጉዲፈቻ ለማበረታታት መንግስት ቅድሚያ ሰጥቶ እንደሚሰራ የተቀመጠበት ሁኔታ አለ። በዚህ ረገድ ምናበረታታውኛ አንደኛ ህፃናት ማሳደጊያዎች ከሚያሳድጓቸውና ከሚንከባከቧቸው ህፃናት መካከል ውስጥ ሪዩኒፋይ ማድረግ ይጠበቅባቸዋል። ለፎስተር ፋሚሊ ኬር መስጠት ይጠበቅባቸዋል። ለሀገር ውስጥ ጉዲፈቻ መስጠት ይጠበቅባቸዋል። ስለዚህ ከዚህ አንጻር ሁሉም ኦፕሽን ሁሉም አማራጮች እስካልጠፉ በስተቀር ህፃናት ማሳደጊያ ተቋማቶች ህፃናትን በማዕከል ውስጥ ለረጅም ጊዜ መንከባከብ የለባቸውም። ለምን? ሳይኮሎጂካል እና የተለያየ የስነ ልቦና አደጋ ያስከትላል። ህፃናት ለረጅም ጊዜ በካምፕ ውስጥ በአጥር ውስጥ በህፃናት ማሳደጊያ ውስጥ ሲኖሩ አማራጭ ሲኖሩ የቤተሰባዊ ፍቅር አይነት ቤተሰባዊ ፍቅር ከማህበረሰቡ የመገለል ማህበረሰቡን እንደሌላ እንትን አድርጎ የማየት አመለካከቶች ስለሚኖር ህፃናት የቤተሰብ እንክብካቤ፣ የቤተሰብ ፍቅር እያገኙ በቤተሰብ ውስጥ ማደግ ይጠበቅባቸዋል። በዚህ ረገድ አማራጭ እስካልጠፋ ድረስ ህፃናትም በጉዲፈቻ በአገር ውስጥ ጉዲፈቻ እንዲሰጡ ይጠበቃል። ከዚህ በፊትም ባለው ሁኔታ በፍጹም የሀገር ውስጥ አማራጮች እያሉ በሀገሮች መካከል ለሚደረግ ጉዲፈቻ ተጠቃሚ ማድረግ የለባቸውም። ወደዚህ ነው የምናበረታታው። እኛም በመጀመሪያ ፈልጋችሁ መጀመሪያ ለእነኛ አማራጮች በሀገር ውስጥ ባሉ ጉዲፈቻ አገልግሎት ተጠቃሚ እንዲሆን ቅድሚያ ሰጥተው መሰራት አለበት። በዚህ ረገድ አስተዋጽኦ ያመጡትንም ድርጅቶች ተቋማቶችን የማበረታታት ሪኮግኒሽን የመስጠት የእነሱን ተመክሮ ወደ ሌላው አካባቢ በተለያዩ በዶክመንቴሽን በሚዲያ በመድረክ በተለያዩ ሁኔታ አማራጮቹ እንዲሰፉ የመስራት ስራዎች እየተሰራ ያለበት ሁኔታ አለ። ቤተሰቦችም ፋሚሊዎችም ወደ ማዕከላችን ሲመጡ አክቹአሊ ክልሎች ናቸው የህፃናት ማሳደጊያን ተቆጣጥረው ህፃናትን ለየአካባቢው ህፃናት ማሳደጊያ የሚመድቡት። ነገር ግን እኛ ምንድነው የምናደርገው እነኚህ መጀመሪያ በሀገር ውስጥ አማራጮች የሀገር ውስጥ ጉዲፈቻ ፈልገው ለሚመጡ ቤተሰቦች ቅድሚያ ሰጥተው እንዲሰሩ ለተቋማቶች እነኛም ፋሚሊዎች የምንልክበት ሁኔታዎች አሉ። ከአሁን በፊት መታሰቢያ እንግዲህ እንደሚታወቀው ከውጭ ሀገራት በጉዲፈቻ መንገድ የሚወጡ ህጻናት ነበሩ። አዎ፣ በህገወጥ መንገድ ከሀገር ህጻናት እንዲወጡ ይደረግ ነበር በጉዲፈቻ ስምና። አሁን ላይ ይህንን ችግርስ ለመቅረፍ የተሰራው ስራ ምን ይመስላል? አክቹዋሊ በህገወጥ መልኩ ያው ህጋዊ መስሎ ዶክመንቱ ይቀርባል፣ ደላሎች ይኖር፣ አሰራሩ ነው። አፈጻጸሙን በተመለከተ የተለያዩ የመረጃ በትክክለኛ እነኛ ህጻናት አማራጮች ሀገር ውስጥ ያልተፈለገላቸው፣ ሁለተኛ የቤተሰባቸው ሁኔታ ትክክለኛ የቀረበው ዶክመንት ትክክለኛ ላይሆን የሚችልበት ሁኔታ አለ። ምናልባት እናት የለችም እናት ሞታለች ይባል ይሆናል በዶክሜንት ደረጃ፣ ግን አክቹዋሊ እናት ልትኖር ትችላለች፣ አባት የለም። እንደዚህ ዶክሜንታቸውን በተመለከተ ከቀበሌ፣ ከወረዳ፣ ከዞን፣ ከክልል ደረጃ ተረጋግጦ ሚኒስቴር መስሪያ ቤቱ ደረጃ ይመጣል ያ ዶክሜንት። ያ ዶክሜንት ግን ትክክለኛ የህፃናቶቹን ማንነት የማይገልጽ የሚሆንበት አጋጣሚዎች አሉ። ህፃናቱ እንግዲህ ወደ ውጭ ሀገር ከተላኩ በኋላም ላልተፈለጉ ህገወጥ ድርጊቶችም ይጋለጣሉ።
ኦኬ አዎ እነኛ አጋጣሚዎች አሉ። በዛ አይነት አጋጣሚዎች ስላሉ በሀገር ውስጥ ያለው እንግዲህ ፈቼ ማበረታታቱ ስራም እንግዲህ ሊቀጥል እንደሚገባው ከሀገራችን ባህል ከሴቱም ከህብረተሰቡም ያኗኗር ስልት ጋር ደግሞ የተዛመደ ስለሆነ እርስ በርስ ከመዋደድ ጋር አንዱ ለሌላው ከመኖር ጋር የሚዛመድ ነገር ስለሆነ የሀገር ውስጥ ጉዲፈቻው በጅጉ የሚበረታታ በታውሱን ቀደም ሲል ማስተን ካለን ሰዓት አቋያም እንግዲህ ለሰጡን መረጃ ከልብ ነው የምናመሰግነው። መልካም ቀን እንዲሆንልዎት እንመኛለን። እኔም አመሰግናለሁ። ቴንክ ዩ።